ሰብአዊነት የሚደረግ ድጋፍ በፖለቲካ አጥር ውስጥ በማስገባት ከዳር ተመልካች መውጣት አለብን ሲሉ አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ አሳሰበ። የሰብአዊ መብት ተሟጋቹ ለመተከልና ለትግራይ በተጀመረው በኢትዮጵያዊነት መንፈስ የርዳታ ማሰባሰብ ላይ ተቃውሞ ገጥመው የነበረ ቢሆንም በጽናት ለወገኖቻችን መድረስ የሚያስችል ድጋፍ ማሰባሰብ ችለናል ብለዋል። ሰብአዊነትና ፍቅር ለትግራይና ለመተከል ድጋፍ ማሰባሰብ ያመራግብር የማጠቃለያ ዝግጅት በአዲስ አበባ ተካሂዷል። ዘመን ታደለ። Global Alliance የኢትዮጵያ በጎ ፈቃደኛ ጋዜጠኞችና የኪነ ጥበብ ባለሙያዎች ማህበር ለትግራይ ርዳታ አሰባሳቢ በጎ ፈቃደኞች ሰብአዊ ድጋፍ ጥምረት የመተከል ርዳታ አሰባሳቢ በጎ ፈቃደኞችና የኢትዮጵያ ቀይ መስቀል ማህበር በአርቲስትና የሰብአዊ መብት ተሟጋች ታማኝ በየነ አስተባባሪነት ለመተከልና ትግራይ ድጋፍ ሲያሰባስቡ ቆይተዋል። አስተባባሪው አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ ሰብአዊነት በፖለቲካ አጥር ታጥሮ ችግሩን ግጭቱ ለነበረባቸው አካባቢዎች ብቻ የመስጠት አዝማሚያ ተመልክተናል ብለዋል። እንባን በብሔር የማጠር መንገድን ቆም ብለን ማሰብ እና ከዳር ተመልካችነት መውጣት አለብንም ነው ያለው። ትልቁ ማድረግ የፈለግነውና መሰበር አለበት ያልነው መንፈስ ይሄ በፖለቲካ አጥር ግንብ የተበታተነ እና ለየብቻ የቆመው ማህበረሰብ ራሱ ነጻውቶ ሰባዊ የሚባለውን ነገር ለምምድ እንዲያረግ ነው። ይሄ ምን ማለት ነው? ትግራይ የተፈጠረው ችግር የትግራይ ነው፣ አይመለከተኝም። መተከል የተፈናቀለው አማራ ነው፣ አማራ ይጨነቅበት። ኦሮሞ ያለው ችግር የኦሮሞ ነው። ይሄን በግልጽ አይተነዋል። ሁሉም ዳር ቆሟል። በምን አይነት ሳይንስ እንደሆነ አላቅም። እንባችንን በብሔር እንድንለካው የተደረግነውና እንደዚህ አርገን የቱ ብሔር ነው ያለቀሰ ያለው ብለን እንድንመረምር የተደረግነው ሰውነታችንን ያጣነው ማን ነው? አምሮአችንን የተቆጣጠረው እንዴ? እንድናስብ እንዴት ተገደድን የሚለው ያንዳንዱ ዜጋ ሊያስብበት ይገባል። በነበረው የርዳታ ማሰባሰብ ሂደት ያየናቸው ደጋግ ኢትዮጵያውያን አሁንም ተስፋ እንዳንቆርጥ አድርገውናልም ብሏል። ፖለቲከኞቹ ባጠበቡት መድረክ አብረን ጠበን አብረን ስሜታችንን አጥተን እንዲህ አይነት መከራ ወደ ሀገራችን ሲመጣ በዝምታ ልናልፍ አይገባም። በዚህ መንፈስ ይህን እርዳታ ስንጀምር የሚያስገርማችሁ ብዙ አይነት ነገር አይተናል። አንዲት ፓስታ እንደዚህ አድርጎ ድብቅ አድርጎ ሲግን ነው ሐላፊነት ይልወጣ ነው ባይጠቅምም ወሰዱት። የጥሮታ ገንዘባቸውን ይዘው መተው ሲሰጡን እግዚአብሔር ይስጥልኝ ስላቸው ምድር እግዚአብሔር ይስጥልኝ ምትለይ ለወገኖቼ በሰጣሁት አንተን አመስጋኝ ማን አደረገ ነው ያሉኝ። ዜጎች ዛሬም እንተሳሰባለን፣ ዛሬም ያንዱምባ ያንዱ ለቅሶ ያንዱ ችግር የኔ ነው ብለው የሚያምኑ ዜጎች እንዳሉ አሳይተውናል። የድጋፍ አሰባሳቢዎችም የምንሰራው የህዝብ ችግር ገዶን መሆን አለበት፣ በጋራ ድጋፍ ለማሰባሰብ ይወሰነው የተጎዳው ኢትዮጵያዊ እንደሆነ ስለምናምን ነው ብለዋል። ሰጪ ልብ ነው ያለው እኔ የኢትዮጵያ ህዝብና እኔ ደግነትን ያየሁት እዚህ ማሰባሰብ ውስጥ ነው። 3 ፓስታ 1 ኪሎ ስኳር ፍኖ ድቄት ምናምን ይዘው ይመጡና ካለኝ ላይ ነው ምናምን የሆነ ህፃን ልጅ መጣ እቺን ስጪልኝ ምናምን ሲሉ የሆነ የሚሰማ ስሜት አለና ኢትዮጵያዊነት መሬት ላይ አለ። ሰዋዊ ልማት ላይ እንስራ፣ ፍቅር ላይ እንስራ፣ ሰውነትን እናስቀድም ብለን የጀመርነው በእውነት በጣም የሚያስደስት ነገር ነው። ለዚህም ነው ስልጣንህ ለሰዋዊነትና ለፍቅር ይሁን። ስልጣኖቻችሁ የመንግስት ባለስልጣኖች የመንግስት ሹመት ስልጣን ያዘችሁ ጥቂት መጥተዋል። ሁሉም እንዲመጡ አጠብቅም። በአንዴ ትቢት ይቀድሞ ለውድቀት ነው። እኛ እርሾውን ያን ሰዋዊነትን ፍቅርን መጠንሰስና ያንን መክተት ነው የፈለግነው። ስለዚህ ለኔ በጣም ስኬታማ ነበር። ፍሪዌይ ምናምን የሚለውን ነገር አይደለም የሚፈልጉት። ከለሬ ኢትዮጵያዊ ነው። ምናራው አንድ አይነት ቋንቋ ነው። ምግብ ነው የምትፈልገው ያቺ ሴት፣ ወይም ንጽህና መጠበቂያ ነው የምትፈልገው። ስለዚህ አንደኛ ከእህል ከማሰባሰብ ባሻገር እኛ የምንሰራው አንድነት ይሄ ኢትዮጵያዊ የሚለው ያልጠፋውን መንፈስ መፍጠራችን ነው። እንደውም እንደ ትልቅ ነገር ማየው ከግለሰብ በላይ የሆነ ሀገርና ህዝብ መኖርናም ነው። በኢትዮጵያዊነት መንፈስ ጥሪውን ተቀብለው ድጋፍ ላደረጉ ከፍተኛ መንግስት የሥራ ኃላፊዎች፣ የመገናኛ ብዙሃን ተቋማት፣ የሃይማኖት መሪዎች፣ የኪነ ጥበብ ባለሙያዎችና መላ ኢትዮጵያውያን ሁሉ ምስጋና ቀርቧል።